እሷ የወለደችኝ በጣም መልኳ የሚያስጠላው እጠላታለሁ። ሁሉም ትምህርት ቤት ስትወስደኝ ሸማቀቃለሁ፣ አፍርባታለሁ። አንድ ቀን ጓደኛዬ አይቷት ወይ ወይ እናትህ አንድ አይን ነው ያላት ታስጠላለች ብሎ ሳቀብኝ። ራስን እንድጠላ ነው ያደረገችኝ። እናቴ ከምድረ ገጽ እንድትጠፋ ተመኘው። ቤት ሄድኩና እናቴ ለምን የሀገር መሳቂያ ከምታደርግኝ አትሞችም እየጠየቅኳት መልስ አልሰጠችኝም። ስለተናገርኳትም አልተጸጸትኩም። ከዚህ ቦታና ከዚህ ቤት መውጣት እንዳለብኝ ተሰማኝ። ከምችለው በላይ መንበብ ጀመርኩ። ጥሩ ህይወትና ጥሩ ትዳር ኖረኝ። ለኔም ለምስቴ አሪፍ ቤት ገዛው። ቤት ልጆችን ወለድኩኝ። አሁን በህይወቴ ደስተኛ ነኝ። አንድ ቀን እናቴ ልጠይቀኝ መጣች። ለብዙ አመታት አላየችኝ ነበር። የልጅ ልጆችንም አግኝታ አታውቅም ነበር። ልጆቼ ይስቁባት ጀመር። እኔም በመምጣቷ በጣም ተበሳጨው። እንዴት ብደፍርኝ ነው እዚህ ድረስ መተሽ ልጆችን የምታስፈራ አንቻሮ ቤት ብዬ ጮኩባት። እሷም እኔን እንዳላሸማቅቅ ይቅርታ አድርጉልኝ፣ አድራሻ ተሳስቼ ነው ብላ ወጣች። በቶሎ ከአካባቢዋም ተሰውረች። የድሮ ትምህርት ቤት ከእንደገና ሊቋቋም ስለሆነ የግብዣ ጥሪ ደረሰኝ። ምስቴን ለስራ ጉዳይ እንደሆነ ነግሬያት ሄድኩ። ከትምህርት ቤት ዝግጅት በኋላ ወደ እናቴ ቤት ሄድኩ። ስደርስ ያገኘሁት እሷን ሳይሆን ጎረቤቶችን ነበር። ሞታለች አለኝ። የሚገርመው አላዘንኩም። ከኪሱ ወረቀት አውጥታ ምናልባት ከመጣ ይህንን እንድሰጥ አድራ ብለኛለች ብሎኝ ደብዳቤ ሰጠኝ። ውድ ልጅ፣ ስላንተ ሳላስብ ቀርቼ አላውቅም። ቤት መጥቼ ልጆችን ስላስፈራራኋቸው ይቅርታ። አስጠልተውኝ ስላሳቀቁ በጣም አዝናለሁ። ግን ልጅ፣ እኔ አይኔን ያጣሁት ልጅ እያለ አደጋ ደርሶብህ አንድ አይንህን አጥተ ነበር። አንድ አይንህ ኖሮ ልጅ እንዳይሳቁብህ ልጆች እንዳይሳቁብህ ይህንን ሰጠው አለች። ከዛ ለመጨረሻ ጊዜ እናቴን እንዲህ አላገኛት አሁ። ስንቶቻችን ዛሬ የወላጆቻችን ድክመት፣ የወላጆቻችን ስቃይ፣ የወላጆቻችን ያሳለፉበትን ችግር ማን ረዳው? ዛሬስ እናንተስ ትረዳላችሁን? እውነት እናንተስ ቤተሰቦቻችሁን፣ ወላጆቻችሁን እኛን ለማሳደግ የከፈሉብንን ዋጋ ታስታውሳላችሁን? መልሳችሁን ራሳችሁ መልሱ። ቸር ቆዩ።